የሚያስቡባቸውም ነገሮች ይኖራሉ። ሰው በራሱ መሄዱና እጁን መስጠቱ ታማሚ ናት እንዳለችው ማሳየቱ የተበደለው ሰው ደግሞ በቃ ይቅር ለእግዚአብሔር ብያለው ያለኝን ነገር ሰጥቷል የሚለው ነገር ነው ነፃ ሊያወጣው የሚችለው። ሶ እነዛን ነገሮች እንግዲህ ከእግዚአብሔር ጋር አስተካክለን ሐሙስ እንሄዳለን በስምንት እነዚህን ዶክመንቶች ይዘን እኛም ለምንጠየቀው ነገር እንግዲህ እንትን ብለን ያው አያቱ በጣም ያሳዝናሉ። በቃ ማለት ምንም ሊያቆሙ አልቻሉም። አንጀትሽን ነው የሚበሉት። ኖርማሊ ገና ስታያቸው ነው ልብሽ የሚረበሸው እና ሊለቀቅ አይችልም የሚለው ነገር ነው እየነገሩን ያሉት። ሶ ለዚህ ደግሞ ያለውን ኦፕሽን እኛም ያሰብናቸው አንዳንድ ነገሮች አሉ። ማለት በራሳችን ቀላል ሊሆን የሚችልበትን መንገዶች የምናመቻችበት ሂደት ይኖራል። ማለት ራሱን አለሙን ራሱ ባለጉዳዩን ወስዶ የተፈጠረውን ነገር ራሱ እዛው እንዲያስረዳ አሊያም ደግሞ እነዚህ ጉዳዮች ላይ እኛም በምስክርነት እዛም ሄደን ያለውን ነገር እዚህ ደግሞ ቀጥታ ብሩም ሲሰበሰብ ሲመልስ ብለን ስናፋጥጠውም ሲመልስም የሰላሙንም ነገር እያንዳንዱን እኛም ስላለን ኦልሬዲ ለዚህ ጉዳይ እኛ ቅርቦች አለን ብለን እንግዲህ ያው እነዚህ ጉዳዮቹን ያውቃሉ ብሎ እንዲጠራን ለማድረግ ብቻ ነው የሚቻለው አንደኛው መንገድ። ሶ እኛ ጉዳይ ውስጥ ገብተን ያለውን ነገር ለማስረዳት እንግዲህ እንትን እያልን ነው። በስምንት እንሄዳለን ማለት ነው። ሌሎቹን እንግዲህ ያው በባለሙያዎች እንግዲህ አውርቶ ደግሞ ህጉን ተከትሎ የሚባለውን ነገር እንሰማለን ማለት ነው። ከዛ ባሻገር ግን አሁንም በጣም ጭንቀት የሆነው ለእናቱ ለአያትየው ተነገራቸው ኦልሬዲ እንደታሰረ ኦልሬዲ በጣም እያለቀሱ ነው። በጣም እየተጎዱ ነው። እዛ በቆየ ቁጥር ደግሞ ከባድ የሚሆንባቸው አንዱም የእሳቸውን ነገር እንትን ብሎ ቢያንስ ውጭ ሆኖ በጉዳዩ ምላሽ እንዲሰጥ የዋስ መብቱ እንዲከበር ለማድረግ ነው እየጣረን ያለ ነው። ምክንያቱም እነዚህ ሴትዮን እናትየውን የሚሸከመው የሚያደርሰው ሆል ቲንግ የሚንከባከባቸው እሱ ነው። ጠንከር ያለው ልጅ በቃ እና እየተሸከመ በቃ እና ሽንትም ቱቦ ገብቶላቸዋል። ኢንፌክሽን አለባቸው፣ ካንሰርም አለ እና በዚህ ላይ ጉዳቱ ከበዛባቸው ከባድ ስለሚሆን እንደምንም ተብሎ በቃ በውጭ ጉዳዩ ይከታተል፣ ዋስም ተጠርቶ እንዲሄድ ምናምን የሚቻለውን ነገር ለማድረግ ነው እያሰብን ያለ ነው። እና እንትን እናደርጋለን፣ ይህንን ነገር መስመር ማስያዝ አለብን። ያው እንግዲህ እንደሚታወቀው እነዚህ ጉዳዮች ሲነሱ ድሮም እኛም እየተቃወምን ነው። ይሄ ነገር ለህግ እንዲቀርብ የተሰራ የተደረገ ነገር ነበረ። እነዚህ ከእርቆቹ በኋላ ከመለሰ በኋላ ግን ነገሮቹ ዳይቨርት የሆኑበት ነገር ይታወቃል። አሁን በጣም ከባድ የሆነው ክሱ የተመሰረተበት ስሜት ላይ የተናገራቸው ነገሮች አንድ በደለኛ የሚንሰማውን ስሜት ነው እንዳለ ያስመዘግበው። ከሳሹ ማለት ቃል የሰጠው አለሙ የዛ ለታ በጭንቀት ያልሆነ ቃላቶችን ሰጥቶ ነው ኖ በቃ አሁን የሰጠው በቃ የዛን ጊዜ የተነሳበት እርዱኝ ብሎ ነበር አይደለ? የተነሳው አስይዙልኝ ብሎ ነበር አይደለ? የተነሳው ኖርማሊ ነዘር አስይዙልኝ ያለበታቸውን ሂደት ልክ መርማሪው ጉዳዩን ይዞ ምንድን ነው የተበደልከው ሲባል እያንዳንዱን የተነተነበታል። ተጨባጭ የሆነና ያልሆነ በሚባል ዘርፍም የተመዘገቡ ነገሮች አሉ። ወደ 350 ሺህ ብር ነው የተሰበሰበው፣ ወደ 500 ሺህ ብር እንደዚህ ተብለዋል ምናምን የሚሉ ነገሮችም አሉ። እና የአምስቱንም ልጆች አንድ ላይ ነው የተያያዘው እና እነዚህ ነገሮችን የዛን ጊዜ በቦታው ላይ ሆነሽ ቢናገር ኦልሬዲ ተበዳይ ስለሆነ ያ ነገር ነው። አሁን ግን መያዣ መገነዣ ጣ በቃ ያንን ይዘው እነዚህ ነገሮች ካልጠሩ አንለቅም አይነት ነገር የሚለውን ነገር መርማሪዎች ደግሞ ህግ ማስከበር ስራ እየሰሩ ነው። እና አሁን ምንድን ነው የግድ እነዛን ያላቸውን ነገሮች በሰላም በእርቅ ፈተናል፣ ይሄ ነገሮች እንደዚህ እንደዚህ ናቸው ተብሎ ያለውን ነገር እንግዲህ እንትን ማለት ነው። አሁን ምንድን ነው እኛም እየተጨነቅን ያለ ነው። ምናልባት ጫና እያደረሳችሁበት ነው፣ እናንተም እሱን እንደዚህ እንዲያሳምን እያደረጋችሁት ያላችሁት የሚለው ነገር ሌላ ደግሞ መስመር ስቶ እንዳይመጣ እናትየውን የአክሪሽን እና አያቱን የሚታከሙትን አሁን ያለውን ነገር ነገ ቪዲዮ ሄጄ ልቀርጻቸው ነው። በቃ ያለበትን ሁኔታ አሳይቶ እንግዲህ በዚህ እንኳን ቢያንስ ለነዚህ ውጭ የሆነው እንዲከራከር በሚለው ነው ሴፍ የሆነው ወይ እንጂ ሌሎቹ አደገኛ ነገሮች ናቸው። ነገሮችን ማዞር ቀላል ነው እና እንግዲህ ይሄ ነው ያለው ነገር። ሀቡ በስምንት ተቀጥሯል። እናትየው ቀርጻቸው እና እሱን ይዘህላቸው ልትሄድ ነው? አዎ፣ አሁን እናትየውን አንደኛ እናትየውን ያሉበትን ሁኔታ የግድ እውነታ ስለሆነ ያንን አሳያለሁ እኔ ቀርጬ። አሁን አክሪሽ በቃ ይህንን ጉዳይ የሚያውቅ ምስክርም ሆነን እሱ ልጁ ሲፈርም ስለነበርን ስማችን እዛ ወረቀቱ ላይም ስላለ ዶክመንቱ ላይ
እኔም ይህንን ጉዳይ ከአስከፈ ስለማውቀው ኦልሬዲ ከዚህም ከዛም ሳይሆን እውነቱን ተናግሮ ያለውን እውነት አስረድቶ መፍትሄ የሚመጣበት ነው። ኦልሬዲ ይሄ ልጅ ተምሯል፣ ያለውን ነገር ተለውጧል። የሚገርመው ነገር ብዙም ብር ያባከነው በአያቱ ላይ ነው። አይጠጣም፣ አይቀምም፣ አያጨስም እና ያ ነው ትንሽ ከበድ የሚለው ማለት እንዳታርፊ የሚያደርግሽ አይምሮሽን በቃ ማለት ልጁ የመናገር ችግር ነው ያለበት፣ የአስተውሎት ያለመብሰል እንጂ ያደረገበትን እንኳን በአግባቡ መናገር ማይችል ነው። እና ያቺን ቃል አሁን አይድንም መስሎኝ የምትለው አወርድ አለሙን ሁሉ በጥብጠዋለች ማለት ነው። እና ያልደረሰበት ቦታ ያ እንደዚህ ያለው እያሉ ነው ምልክት እንኳን የሚሰጡት። የዋህነቱ ያለማወቁ ልጅነቱ እንጂ ታውቃለህ፣ ሚዲያ ላይ ማንም ሰው ቃላት መርጦ አስመስሎ ተቅለስልሶ ነው ሰው ሚዲያ ላይ የሚያወራው ታውቃለህ። እሱ ግን የዋህነቱ ልጅነቱ ምስኪንነቱ ሁሉን ነገር በግልጽ እንዲያምን በግልጽ እንዲናገር አድርጎታል። እና ደግሞ እኛ ህግ ጋር እንደደረሰም አላወቅንም ነበረ። ኦልሬዲ ብሩን ከመለሰ በኋላ ነው አለሙም የነገረን። እኔ እንግዲህ ያወቅኩትኝ አለሙ ብሩን ከመለሰ በኋላ አስታርቂ አመስግኖ ልክ ላይቭ ልንዘጋ ስንል ነው አለሙ መጥቶ የነገረን እዚህ ጋር ፊት ለፊት ለእኔ በዋትሳፕ ላክልኝ፣ እኔ እዚሁ ጋር ተናገርኩ ላይቭን ሳልዘጋ እንጂ ኦልሬዲ ይሄ ልጅ እኮ ከከፈለ በኋላ እኔ እንደተከሰሰ ባቅ ኖሮ እውነት ህግ ጋር እንደቀረበ ባቅ ኖሮ እኔ ክፈል አትክፈልም ጭቅጭቅ ውስጥ አልገባም ነበረ። የሆነው ሁሉ ነገር ሆኗል። ያ እንትን ነው እኮ አሁን እንዳለ ሚዲያውን ስላጥለቀለቀው በሚገርማችሁ ከትንሽ እስከ ትልቅ ጉዳዩን ሰምቶታል። ትልልቅ ባለስልጣናት ጨምሮ የመንግስት አካል የሚመለከታቸው ጋዜጠኞች፣ በቃ ነገሩ በጣም ሀይ ሆኖ ቫይራል ስለወጣ ሁሉም ሰምቶታል። እና አንዳንዴም ወደኋላም እንዳይመለስ እንዲታገዝም እንዳይደረግ የሚያደርገው በቃ ብዙ ሰው የሚያውቀው ጉዳይ ከህግም አንጻር ለምን ህግ እንትን አላላችሁም፣ ለምን እንደዚህ አልፈጸማችሁም ተብሎ የሚጠየቁባቸውም ነገሮች ይኖራሉ። ሰው በራሱ መሄዱና እጁን መስጠቱ ታማሚ ናት እንዳለችው ማሳየቱ የተበደለው ሰው ደግሞ በቃ ይቅር ለእግዚአብሔር ብያለሁ ያለኝን ነገር ሰጥቷል የሚለው ነገር ነው ነፃ ሊያወጣው የሚችለው። ሶ እነዛን ነገሮች እንግዲህ ከእግዚአብሔር ጋር አስተካክለን ሐሙስ እንሄዳለን በስምንት እነዚህን ዶክመንቶች ይዘን እኛም ለምንጠየቀው ነገር እንግዲህ እንትን ብለን ያው አያቱ በጣም ያሳዝናሉ። በቃ ማለት ምንም ሊያቆሙ አልቻሉም። አንጀትሽን ነው የሚበሉት። ኖርማሊ ገና ስታያቸው ነው ልብሽ የሚረበሸው። እና ኤኒዌይ ወንጀል በሚፈጸምበት ሀገር ለእንደዚህ አይነት ነገር ሲሆን ግን አክርረው መያዛቸው ይገርማል። ሰው በየሜዳው በሚገደልበት ሀገር፣ ሰው ሴት ልጅ በመንገድ ላይ በምትደፈርበት ሀገር ያሳዝናል። አንተ ፖዝ ሆነክ ነበር። ኦኬ መጣሁ። ኦኬ ኦኬ፣ ሰላም ብለናል። እንዴት ነሽ? ደህና ነሽ? ሌላ ጉዳይም ሊያወራሽ ይፈልጋል። እንዴት ነሽ? አለሁ። ሰላም፣ እንዴት ናችሁ? አራት ሺህ ሶስት መቶ ሰው ሳራ ቁጥርህን ጠይቃኝ ሰጥቻት ነበር። ደወለችልክ ሳራ የምትባለች ደውላለኝ የቦይስ ልከርልኛለች ነው ወይ የሚለውን ለማረጋገጥ ነው። እንግዲህ አንዳንዴ ምንድን ነው እዚህ ውስጥም ያላችሁ በሙሉ ስህተት አይፈጠር ወደ ህግ አይካሄድ እንጂ ከተካሄደ ነገሮች ሁሉ ከባድ እንደሚሆኑ እንድታውቁ ነው መልእክት ለማስተላለፍ የምፈልገው። የሳራም ጉዳይ እንግዲህ ሞር አንቺን ለብዙ ጊዜ ሲከታተልሽ እንደነበረ ስለማቅ የጠቀሰችው ከሀቢባ እኔ ስልኬንም እንዴት እንዳገኘች ባላቅም ከእሷ ነው ያገኘሁትና ብላለች። እንግዲህ የምንችለውን ያቀሳል ቆበት እናንተ ቀን የምታስተባብሩት ነገር ለወገናችሁ ለወንድመታችሁ የምትደርሱት በተገቢው መልኩ መድረስ አለበት የሚል እሳቤ ይዘን ነው የምንሰራው እንጂ እኛ ሰው ተቀጥቶ ያው ስቅልቦች የሚለውን ስም ይዘሽ ሰው ሲታሰርና ሲንገላታ ለማየት ማሰብ አይደለም። ግን ተገቢው የምንማማርበት ባህልና እሴቶቻችን መሸርሸር የለበትም። በቃ መልካምነታችንን በመልካምን በመረዳዳት እንደምንረዳዳው ሁሉ መረዳዳት እንዳለብን ያልሆነ ነገር ውስጥ መግባት እንደሌለብን ያንን ለማስተማር ያህል ነው ብዙዎችን ወደ እስር ቤትም እየወሰድን ያለ ነው። ምናልባት ሰምታችሁ ከሆነ ትናንትናም 10 ዩቲዩበሮች
ህፃን ሲያር ደረስን እንደዚህ የአባት ልጁን ሲደፍር ወንድም እህቱን እያሉ ያልባሌ የማይመስል ከኢትዮጵያዊነት እሴት ባፈነገጠ ቢኖርም ነውር የሆነውን ሊያወግዙ ሲገባ ያልሆኑ ድርጊቶችን እየቀረጹ እንግዲህ በአረበኛ ሁላ ተተርጉሞ አንድ የተሰራ ቪዲዮ አለ አሉ። አንድ ሺህ ህፃን አርጄ ይሄ አንድ ሺህ አንደኛዬ ነው የሚል የሚያሳይ የሳራም ጉዳይ እንግዲህ ምናልባት ሳራ ሳይሆን ተጎጂዋ በተለይ አንቺ ቤት ላይቭ ላይ ገብቼ ወይ ቁጭ ብዬ ያየዋት ነበረ። በስቃይ ውስጥ እያለች የህክምና የሚበሉትም ሁሉ የላቸውም ስትይ ነበር። እና አንቺ እሱንም ጉዳይ እንግዲህ የምንችለውን ያህል እንንቀሳቀሳለን፣ እናሳውቃቸዋለን። የአክሽ ነገር ደግሞ እንግዲህ በሚሄድበት ነው። የሚገርምሽ በጣም ሁሉም ተስፍሽ እንዳለች ነው ጉዳዩ። ያንን የመጀመሪያው ያንቺንም ኢቨን ያንቺ ቪዲዮ ነው እንግዲህ እኔም ሌሎችም እንትን እያደረጉ ለህግ አካል ያደረሱት የሌሎችንም እንደዛ። ስለዚህ የገንዘቡ ሲደመር እኔ አናግሬያቸው ነበረ፣ በስልክም አመራሮችን አግኝቻቸው ይሄን ልጅ በታማሚ ስለሆነ ዘመድ አዝማድ ስለሌለው የሆነ ጫና ተፈጥሮበት የፈረመ ነገር ሊሆን ይችላል። ስለዚህ ቁጭ ብለን ድምሩን ሁላኛ እንስራ ብለው ስንት ብር በሰበሰብክ ስንት ብር ደግሞ ሰጠኸው የሰጠህበትስ ደረሰኝ የት አለ የሚል ጥያቄ ነው የተነሳው። ያ ድምር ደግሞ ሲሰራ 25 ሺህ ብር እንደሚጎል ምናልባት አንድ የ25 ሺህ ብር ልክ ያለው ምናምን ብሎ እንትን ያለ 25 ሺህ ብር ይጎላል። ሌላ የተናገረው ስነ ልቦናን የልጁን ሞራል የሚጎዳ እውነትም ቢሆን እንደዛ ተብሎ የሚነገር አይደለም። ስለዚህ በዛ መቀጣት አለበት የሚል ነገር ነው እየተነሳ ያለው። እና የምንችለውን ያህል እንግዲህ ያው ተስፌ በተለይ ያኔ በሌላ ጉዳይ የኔ ቲምን በሌላ ጉዳይ ቢዚ ብንሆንም ተስፍሽ በብዛት እሱ ጋር ይህንንም ጉዳይ እየተከታተለ ነው ያለው እና መልካሙን እንዲገጥመው እና እኛም መስራት እንዳንድ ወንድም እንዳንድ ኢትዮጵያዊ ወንድም በተለይ ደግሞ ትልቅ ሰው አያቱን እንደሚጦር ከጎን እንደሚታመሙትን እንደሚረዳ ወንድም እንዳለው ሰው እሱን ነገሮች እንዲቀሉለት ለማድረግ እንሯሯጣለን። ሌሎች ግን አሁንም መጠንቀቅ ያለባቸውን ነገር ቢጠነቀቁ፣ ዩቲዩበሮች፣ ቲክቶከሮች በጣም በሚገባው መልኩ በተጠንቅቀው መረዳዳቱን አይስሩ ማለት ሳይሆን ሲሰሩ ለእርዳታው የታሰበው ገንዘብ ለታሰበው ሰው እንዲደርስ ብዙዎች አሉ። አንድ ሶስተኛ ለተረጂው ለችግረኛው ሰጥተው ሁለት ሶስተኛቸው ኪሳቸው የሚያስገቡ እንዳሉም ሰምተናል። እና እንደዚህ አይነት ነገር ቢሆን የሚለውን ነው። ሀቢባዬ በጣም ነው የምንወድሽ የምናደንቅሽ። በርቺ፣ ተስፋ እንዳትቆርጪ። የአንቺም ቲሞች በሙሉ ለመረዳዳት ያላቸውን ስሜት እንትን እንዳይሉ ስሜታቸውን እንዳይጎዳ ለማለት ነው። አዎ፣ ግን አመሰግናለሁ። ቴንክ ዩ። ካለት በጣም የተሰማኝ ነገር ኢትዮጵያ ውስጥ ስንት ወንጀል እየተሰራ ሰው በየቦታው እየተደፈረች፣ ሴት ልጅ በየቅያሱ እየተደፈረች፣ ሰው እየታረደ አንድ ትንሽ ነገር ላይ እንደዚህ ክርር ማለታቸው ላይክ ትንሽ ተገርሞኛል። ማለት የዋ ነች ብቻ ይሁን እንግዲህ ፈጣሪ መጨረሻውን ያድርገው እና እኛ ግን ለምን እኔ ነኝ እኔ ሀሳብ ነው ይሄ ከተስማማችሁበት፣ ለምን እናትየውን አንረዳትም? እንትን ነው ነገ ቪዲዮ እንትን ልበላቸው እና አይ ቲንክ ያለውን ነገር እኔ ከበራፕ እያደረግኩኝ ነው። አሁን ያለውን ነገር አታስቡ። ነገ ቪዲዮን እንትን እንበልና የሚወሰነው ነገር ካለ እንትን እንላለን፣ እነግራቸዋለሁ። ቪዲዮቸውን ልክና እንትን እንላለን እና ለዛ ነው እንግዲህ ኖርማሊ እንግዲህ ሰሞኑን የምናደርጋቸውን ነገሮች ፕሊስ ምንደረሰ የሚለውን ነገር እንትን አትበሉ። እኛ መሄድ ባለብን ደግሞ እንሞክር። እሺ፣ እድል ስጡን እና ምናልባት አንዳንድ ጊዜ ሚዲያ ላይ መነገር የሌለባቸውም ጉዳዮች ስለሚኖሩ እንትን እናደርጋለን። እኛ ማውራት የሚኖርብን ጉዳይ ላይ እንመጣለን እና አሁንም በተቻለ መጠን ያንንም የ25 ሺህ ብር ያስገባውን ልጅ ብታገኙልን ደስ ይለናል። ሬሲቷም እሷም ነች እያወዛገበች ያለችው። ሶ በስምንት እንግዲህ ያንን ነገሮች አድርገን ደግሞ
ይዘነው እንሄዳለን። ያው በቃሌ የተናገርኩት እኔ ነኝ እንዲነሳለት ፈልጋለሁ ምናምን የሚለውን ነገር እሱም ከተናገረልን የአክሪሽንም አያት ሁኔታዎች ነግረን ውጪ ሆኖ ይከራከረ በቃ ገባሽ። ያንን ነው ማድረግ የምንችለው። አሁን ውጪም ሆኖ ጉዳዩን ማስኬድ ይቻላል። መልሻለሁ አልመለስኩም። እነዚህ እናት አጋዥ ያስፈልጋቸዋል የሚለውን ነገር ማድረግ ነው የምንችለው። ያንን ደግሞ እግዚአብሔር ይርዳን። ይሄው ነው ያለው። ለማንኛውም ብዙ ዩቱበሮች፣ ብዙ ቲክቶከሮች እንግዲህ ያው ኔክስት ተረኛ የሆናችሁ ወረፋችሁን እየጠበቃችሁ ያላችሁ ብዙ ሰዎች አላችሁ። እግዚአብሔር ይሁናችሁ። በዳ የምትቀልዱም ማየውን ቪዲዮም እሺ፣ ወይኛው ተቆረጠ ሙሉ አደገኛ ሁኔታ ውስጥ ነው ያላችሁት አሁን። ጥያቄ ደህና የነበረች እንዴ ሀቢባዬ? አይ በቃ ትቼዋለሁ፣ ጥያቄን አንስቻለሁ። ተስፍሽ ምን አልክ? እናትየውን እንርዳት የሚል ሀሳብ አቅርብ ያለው ምን አልክ? ሀሳቤን ተቀበልከው? ምን አልክ? በአንተ በኩል እንርዳት ማለት እዛ ሁነት ላይ መግባት ከቻልክ እና እኛ መተን ሁላችንም ያቅማችንን እንድናደርግ በአንተ ቤት ዲዮ ልቅረጻችን ኦኬ፣ ስልክ እየገባብኝ ነው። እዛ አለው መጣሁ። እዛው ላይቭ ላይ እንገባ እና እያሳየኋችሁ ማገዝም ካለብን እዛው አካውንታቸውን ለጥፈን እዛው ለአንድ ሰዓት የተወሰነች ነገር እናደርጋለን። የሚቸግራቸው ነገር ካለ ማለት ነው። እዛው እሳቸውንም እያያችኋቸው ያም ይሄም ተቀርጾ ደግሞ ላይቭ ላይ ያለውንም ሂደት ተቀርጾ ደግሞ መስተካከል የሚቻል ነገር ስለሚኖር እግዚአብሔርም ይረዳናል። ያም ደግሞ ለሁሉም ዓለምም ቢያየው ጥሩ ነው። ዲዩት እያደረጋችሁ ፌር ታደርጉላቸዋላችሁ እና መቼ ታዲያ ሲመችህ ንገረኝ እና ቀጠሮ ስልኮች እየገቡብኝ ስለሆነ ነው። ነገ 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 ነው እንደዛ ብናደርግ ነገ ጠዋት ሄዳለሁ። ነገ ጠዋት ሄዳለሁ። በዚህ ሰዓት አካባቢ ማድረግ እንችላለን። በቃ በጣም ጥሩ፣ በጣም ጥሩ። በጣም አመሰግናለሁ ሀሳቤን ስለተቀበልከኝ። ጋይስ ፕሊስ፣ ሁላችንም ለአክርሽ እናት ያቅማችንን እናድርግ። ለእናቱ እናቱ ታማሚ ናት። ያቅማችንን አካውንታቸውን ይዞልን ይመጣል ተስፍሽ። የአቅማችንን እናድርግ። በአይናችሁም ታያላችሁ፣ በአይናችሁ እያያችሁ እንትንላለን። መልካም በቃ ሰላም ዋሉ። ተስብሽ በጣም ነው የምናመሰግነው። የእውነት እኔ ያንተ ነገር በጣም እየከበደኝ ነው። ጊዜክን መስዋዕት አድርገህ እንደገና ደግሞ የትራንስፖርት እያወጣክ ነው አይደል የምትሄደው? አይ እሱም በውስጥ እናወራለን፣ ችግር የለም። ትራንስፖርት ድርፋን ከበር እናድርግ ብዬ እኮ ነው። አይ እንግዲህ ጥሩ ቴንክ ዩ በጣም ተስፍዬ፣ ተባረክ ወንድሜ። ወገኔ ነህ ደመ ደሜ፣ ብርታቴ ነህ ህልሜ ህልሜ ያንተ